የአማራ ክልል ባለስልጣናት የመንጋ ስብስብ ለምንድን ነው ጫት ላይ ማቀብ የጣለው? እውነት ለህዝቡ አስቡ? እውነት ማለት ነው ለዛ አገር እንዲጠቅም ፈልጎ? ኔቨር አታስቡ። አይደለም ለሁለት ነገር ነው። ሩል ነምበር 1 በጣም መታሰብና ቲንግ ተሳስቶ ህዝቡን ለመጉዳት ብሎ በኢኮኖሚ ህዝቡን ለማድረግ አላር አልፎ ተርፎ መንገድ በስካባተርና በተላለቅ መኪና መጥቶ ዘጉ። በረሃብ ሊገዙ መሰላቸው። ግን አይደለም ተጎጂ የትግራይ ክልል ሳይሆን የአማራ መንግስትና የአማራ ህዝብ ነው። ያ ነገር በመደረጉ ቲንግ አለ። ኢኮኖሚ ቆረጣቸው አንድ። ሁለተኛ ደግሞ ወደ ኦሮሚያ መጣቸው፣ አይናቸውን አዞራቸው። ከኦሮሚያ ጋር መታገል ማለት ከተራራ ጋር መግፋት እንደሆነ ማን በነገራቸው? እንግሊዝኛ መነግራቸው። ወደ ኦሮሚያ ደግሞ መጡና ወደ ኦሮሚያ ክልል ምንድነው የምንልከው የሚለውን አሰቡ። መንገድ እንዳይዘጉ ችግር ሆነባቸው። የሚልኩት ነገር እንዳይዘርፉ እንዳያስቀሩ ችግር ሲሆንባቸው በጫት መጡ። ያ ጫት የጫት ከኦሮሚያ ወደ ኦሮሚያ የምትልኩት ነገር ስለሌለ ከኦሮሚያ ጫት ተጭኖ ስለሚመጣ ያንን ጫት የአማራ ገንዘብ በዛ ኢንቨስት ይደረጋል። ያ ብር ሄዶ ኦሮሚያ ክልል ላይ ትልቅ ትልቅ ፎቅ የተለያዩ ድርጅቶች ይሰራል፣ ኢንቨስት ያደርጋሉ። ያ አማራ ኦሮሞን ለመጉዳት ተብሎ የታቀደ እቅድና በስትራቴጂ ሆን እንግዲህ ይህንን አክቲቪቲስ ዘዚስ ማይንዲስ ይለዋል። ድራግ ነገሮችን አማራ ክልል መከልከሉ እውነት ነው ለወጣት ነው። በድራግ ሱስ የተለያየ ሱስ ውስጥ ያሉ ሰዎች ደግሞ ድራግ ይሉታል። ጫት ራሱ ድራግ ነው። እና ብዙ ጭካኔያቸው በተለይ ሀገሪቱ ላይ የሚታየው ድባብ ጥሩ አይደለም። በዘር በሚከፋፈሉበት ሰዓት ላይ የሰው ልጅ ወደ ሱስ መንገድ ወስደ ያልሆነ ነገር ማሰራት ለሰው ልጅ ጭካኔን፣ ግፍን። ለምሳሌ አሁን ወዴት እንሄዳለን መሰለ ማሚ? ትንሽ ጭንቅላት ስለጠበበ ነው ወደ ኡጋንዳና ላይቤሪያ እንሄዳለን። የዘር እልቂቱ የተካሄደው በድራግ ነበር። የሰው ልጅ ለሰው ልጅ ቅንጣት ያክርህራ የማይሰጠው ድራግ ሲወስድ ብቻ ነበር። ገባ አይደል ማሚ? እና ላይቤሪያ ውስጥ ወይ ደግሞ ኡጋንዳ ውስጥ ይሁሉ ህዝብ ያዋለቀው በድራግ ነው። ወደ 800 ሺህ ህዝብ አልቋል። ዓለምን ያስገረመ እልቂት ነው። እና ጭንቅላት እንደ ዶሮ ቱኒ እየጠበበ የሚሄድ ሰው ስለሆነ አንተን ለማስረዳት ትንሽ ይከብዳል። ወደ ሩዋንዳውና ኡጋንዳው ደግሞ ትንሽ ቪዲዮ አሳያችኋለሁ። እንዲህ አይነት ጽንፈተኛ ሰውን ከሀገር ማስወገድ ካልሆነ ደግሞ እኔ እንደዚህ አይነት ሰዎችን እኔ አላቅም። ብቻ አላህ ያጥፋ፣ ሌላ ምንም አለ።